ደግሞ ያማኙት አልወክም ዝም ብሎ እናቱ ተማንም ደጥላ አይወንም አንተ ማውደድክን ተተማመናለሁ ይስቱን አናም ያንተ ለምን እንዳድቃራ ነው ማለት ና አድብታ አይወለድክ እሱ እንደውት ብዙንም ያቀሱ ነው የሱ ተወለደ የታይቀር ተወልዶ ተፈጥሮ ተወለደ የታይቀር አላቅም ምን እንዴ እዛው እናቱ ጋር አድርገውና እዛው ማነው ይወለዳችሁትን እዝጌር ይጠይቃችሁ ይሁ ወዱ ተፈጥሮ ተወለደ አውቅም እርሶ ለህልም ከሚመጣው ነገር እየሰጡኝ አሳድገዋል ምን ይደረግ እንዴ አንተ ስራ ምን ሆኖ ነው ለማይነህ እንደ ሙሉ አካል ይዘ ስራ ምን ሆኖ ነው 5000 ይቀበላለሁ 500 አይሆንም እናንተ አንተ ምንድነው ያመጣብኝ ደግሞ ዛሬ እዛ የሚያሰጡበት ቦታ ለምን ተፈቶ የለም የሚያሰጡ አይችልም እንዴ አንቺ ላይ እኮ ናት አትችልም እሺ አታንሳብኝ ሰው አታንሳብኝ አለው እሺ አንተ ሰሞታለች በቃ በቁማ ታንተ ጋር ከኔ ጋር አዲስ ኖራየው ታለፉ በጣም ጥሩ ነው እስኪ ይገባው እና አደረገ አልቀበልም አንተ ዳሩ ጋር እግሬ ገባተውን ያልቀበልም እሺ ወለዱት ይባረክ አሜን እሺ ወለዱት ይባረክ አሜን አሜን እሺ ወለዱት ይባረክ አሜን ፈረንጅ ነው ፈረንጅ ነው የውለቴ ነው ፈረንጅ ነው ባሎ ፈረንጅ ተፈረንጅ በልቄ ነው ቆይለም ተፈረንጅ በላይነት የለኝ መታረቅ ነው አዎ እሺ የምትታረቂ ያድግሽ አሜን ቀረሩንና ወዱን ተተረማመርሽው ተልጆችሽ አባት መታረቅ ጀባ ጉራጌ ካልሆነች አላገባም ብሎ መለሰ አሉ አሉ ጉራጌ ሚስት አላገባም ብሎ መለሰ ጉራጌ ካልሆነች አላገባም ደግ አረገ ጉራጌ ያገባል ምንታወቀበት በላቀ ጥራትና ዲዛይን ገንብተን ባስረከብናቸው ውብ መንደሮች የሚታወቀው ጊፍት ሪስቴት ለመረከብ እየተዘጋጀ በሚገኘው የመንደር 3 ግንባታው እየተፋጠነ የሚገኙ አፓርትመንቶች ከባለ 1 እስከ ባለ 3 መኝታ እንዲሁም ሰፋፊ የንግድ ሱቆች ከነሙሉ መዝናኛ ቦታቸው እየተሸጡ ይገኛሉ። እነሆ አሁን ደግሞ በአዲስ አመት በአዲስ ሳይት በማል ከተማ ቦሌ አትላስ ምክንያታዊ በሆነ ዋጋ 20% ቅድመ ክፍያ ጀምሮ ከባለ 1 እስከ ባለ 3 መኝታ አፓርትመንቶች እንዲሁም የንግድ ሱቆች እርስዎን እየጠበቁ ይገኛሉ። ይፍጠኑ። በስልክ ቁጥር 0907298444 0964679154 ደውለው ሃሎ ይበሉ። ጊፍት ሪል ስቴት ማህበረሰብን እንገነባለን። ምስተር ነው ሚስተር ነው እሱ ነው የሚነግሩት እንግዲህ ከዛሬ ደብቅ ያለው ገና ዛሬ መንጣቱ ነው አዎ ሚስተር ነው እሱ ሊነግሩት ነው እኮ ታውፊስ መጣቃል ወይ እዚ እኔ ጋር በደብቅ ይመጣል እዚ አካባቢ ለዞር ዞር ይያል እኔ ጋር እዚ ቢያ አልመጣ እዚ ቤት ገብቶ አቃል ወይ እስቲ አዳምጡት እኔ ፈርቼውት ነው አዳምጡት እሺ ያ አዳምጡት ማማዘናሽ አይኖ ብሪሽን ስለሆነ ጆሮ አይሰማም እሺ ማማዘና ወዬ እኔ እኮ የዘካሪያስ ልጅ ነኝ የዘካሪያስ የድብቅ ልጅ ነኝ ይወራል ይወለደ አዎ ወልዶኝ ጥሮኝ ይላል ይወለደ አዎ እናቴ የት ነች
እሷንም ጥሏት ሄደ። እሷን ጥሏት ሄደ። ጥሏት ሄደ? ጥሏት ሄደ። እሷን ጥሏት ሄደ? አዎ። ያውኗንማ ቁጭ ብለን በሰርግ ነው ያገባው። አመኑ አመኑ። ያንተ እናት አለች በህይወቷ? አዎ አለች። እዚህ አዲስ አበባ ነች? አዎ። አዲስ አበባ ነው? ውጭ ናት? ውጭ ወጣች። ውጭ የት? አሜሪካ ነው? ዱባይ? ዱባይ። እሺ፣ አንተ አሁን ከአባትህ ጋር እና እሷ ጋር ትሄዳለህ? እኔማ አባቴ ብዬ መጣሁ፣ ግን እምቢ አለ። አባቴ ብዬ ስመጣ ዘካርያስ እምቢ አለ። አንተ እርግጥ ወለድከው ነው? ሚካኤልን ወለድከው ነው? አይ ይላል ይላል፣ እሱ ነው የሚለው። እኔ አላወቅኩም እኮ። አልወለድከውም ወይ? አማኙት አልወቅም። ዝም ብሎ እናቱ ተማንም ደቅላ አይሆንም። አንተ መውለድክን ትተማመናለህ ወይ? እሱን እኔ ያው እጠራጠራለሁ። ከዚህ በፊት ክፍለ ሀገር ስራ ምናምን ሰራ ነበር እና እማማ ዝናሽ ለምን እዛ ታንተ ጋር አታደርገውም? ልጁን ታንተ ጋር አላወ እኔ አላመንኩም። እንደ ገና ድንድን እስካሁን እንደ ትልቅ እስከሚሆነ ያንተ ላይ መሆኑ እንደ አዲቃላ ነው ማለት ነ አግብታ አልወለድክም። እኔ የማውቀው ነገር የለም እማ ዲቃላ ነው። አይ አላውቅም። አሁን እኮ ልንከስ ነው የመጣ ነው እማማ ዝናሽ። ትልቁን ነው ንገር፣ ዲቃላ ነው ወይ አግብታ አልወለድክም? እማማ ዝናሽዬ እውነቱን ተናገር። ያን ጠራጠራ ዲቃላ ነው ወይ የወለድኩ? አግብታ አልወለድክም? እማማ ዝናሽ ወይ እማማ ዝናሽዬ ወይ ያው ልጅ የፈጣሪ ስጦታ ነው፣ ችግር የለውም። ግን በፊት አንድ ቀኑብሽ የምትባል ማቃት ልጅ ነበረች። እሺ፣ ምናልባት እሺ፣ ምናልባት እሷን እጠራጠራለሁ። እኔ እንጃ ከእሷ ነው የወለድኩት። አይ ጥርጣሬ ነው፣ እኔ አላመንኩም። በሕግ አምላክ አንተ አሳምናቸው፣ እሱ ይንገሮት። ብዙን የሚያውቀው እሱ ነው። የሱ ተወለደ የት ያውቃል? ተወዱስ ተፈጥሮ ተወለደ የት ያውቃል? እሱ እናትና የወለደችው እናቱና አንተ ነው የምታውቁት። ጠይቁት። እኔ እኮ እሱን መስላለሁ እንዴ? እሱን እኮ ነው የምመስለው። መነጽሮትን አድርጉ ውሰድና ቤት አድርገው እንዴ እማማ ዝናሽ ውሰድና እቤት አድርገው። አንመሳሰልም። የእሱ እንመሳሰላ ይላል። የኔ አፍንጫ ጎራዳ ነው፣ የእሱ ሰልካካ ነው። ይሁት እስቲ እናቱን ይመስል ይሆናል። እናቱን መልክ ይመስል ይሆናል። እኔ በጣም ተጠራጥሬያለሁ። እማማ ዝናሽ እስቲ እርሶ የሚጠየቅ ጥያቄ ካለ ጠይቁት እሱን። እኔ ወደዛ ከሌላ እዛ ጨርሱ አመመኝ። የባቴ አይኔው ብርሽ ነው። ለምርመራ አራት ሄደን የተቀደሩት ሁለተኛ ሞራ ስገባው ለምርመራ አራት ነው ደም የተቀደው በክንዲ ራሴን ያመ እማማ ዝናሽዬ እቤት ወሰድኩት። እሺ እቤት ልውሰደው። ጀማነሽ ምን ትላለች? እሺ አላውቅም። እኔ እዛው እናቱ ጋር አድርገውና እዛው ማነው ከእናቱ ጋር ይሁንና እዛው ማመንህን እዛው መነው እዛው ይደግ እዛው ደህና ይሁን። አሁን ትምህርቱ ምን ላይ ትምህርት ነው ያለው? ትምህርት ዩኒቨርሲቲ ተምረዋል? አሁን ትምህርት ገና ነው ገና ነው ገና አስሩ ትምህርት ገና ነው። እናቴም ደግሞ አልፈልግም አባት ጋር ሂድ ብላ ነው የሰደደች ነው የሚለው። የወለዳችሁትን እግዜር ይጠይቃችሁ። ልጁ ሆድ ውስጥ ተፈጥሮ ተወለደ አያውቅም። የወለዳችሁት እናትና አባትሁን እግዜር ይጠይቃችኋል። ልክ ነው እማማ ዝናሽ፣ ልክ ነው። ተንከራተትኩኝ እኮ ነው ራቼ ነው አመመኝ። ተንከራተትኩኝ እኮ ነው አመመኝ። አይዞት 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 እማማ ዝናሽዬ። እንግዲህ እርሶ ካሉ ምን ይደረጋል። እሱም ከመጣው በጣም ተንከራተትኩ ነው የሚለው። እንግዲህ ለእርሶ ለህልም ከሚመጣው ነገር እየሰጡኝ አሳድገዋል። ምን ይደረግ እንዴ? አንተ ስራ ምን ሆኖ ነው ለማይለህ እንደ ሙሉ አካል ይዘ ስራ ምን ሆኖ ነው እኔ ማሳድገው?
ያው ተጋግዘና መተጋገዝ ጥሩ ነው። እኔ ህልም ህልም ሌላ ሰው የሚፈታው እኔ የቀማ አመጣለሁ ሰው ይፈታሉ ከዛ ያስተምልኝ ምን ነው እነሱ ምላቱን ጠይቃቸው እነሱ ሶስቱ እነሱ ማማላጅ ነው ይበል እነሱ ማማዝናሽ እነሱ ምላቱን ጠይቃቸው እነሱ አንደኛ ህልም የሚያስፈቱ ናቸው አማላጅም ተልከው ነው አማላጅ ለማ አማላጅ ተልከው ነው በዛም ደግሞ ህልም ያስፈታሉ ለማን ነው አማላጅ የተላኩት ለኔ ነው ልጄን እንድቀበል አማላጅ አንተ ጋር ተላኩልህ ይሄን እንድታ ለይሄ ማማኛት እንድትቀበል አማላጅነት መጥቡህ አዎ ታዲያ እኔ አንቺ ሳላገባ የተወለደ ነው ብለህ የማነሽን አሳውቀህ ቤት ውሰደው ይሻላል ትምህርት አስተምረው አንቺ ሳላገባ የተወለደ ነው በላት እሺ ሚስቱ ቁጭ ብለን በቢኖር በሰርግ በቢኖር በሰርግ ቁጭ ብለን እሰርጉ ላይ የሰርግ ዘፈን እየዘፈንኩ ነው ያገባሁት አሁን አንቺን ሳላገባ የተወለደ ነው ብላ እዛ ውሰደውና አስተምረው በሰርግ ነው ወይ የተጋቡት አለች እሷ ያው እኛ አላወቅንም እኮ ማለት አላወቅንም እሱ ሚስት ያገባው በቢኖር በሰርግ በቢኖር በቢኖር በሰርግ ነው ያገባት አሁን ሚስቱን በቢኖር በሰርግ በቢኖር በሰርግ እኔ እሰርጉ ላይ ሄጄ እሰርጉ ላይ አስቀምጦኝ የሰርግ ዘፈን እየዘፈንኩ ነው ያገባው አሁን በግልጥ ነው አሁን ለጀማነሽ እንዳይነግሩብኝ እሱ ወደ መጣበት እንደሄድ ነው የማደርገው ማማዝናሽዬ እሺ ለምን ምን እኔ የወሬኛ በልቼ የወሬኛ በልቻለሁ የወሬኛ ወሬኛ ወሬኛ ወሬ ለማድረግ የበላሁት የለም ማረግ ነኝ ትልቅ ሰው ነኝ ቁርባን እየቆረብኩ ነው ሚካኤል ያለሁት እኔ እሱማ አይ በቀደም ለታ ለዘማነስ የሆነ ነገር ስለተናገሩብኝ እኮ ነው እንዳ መጠጣቴን እዛው እየጠጣሁኝ ያለ ጠጅ ለማንም እንዳይናገሩ ስለት ለዘማነሽ ነገርብኝ እሷም ተቀየመች እዛው ለብቻ አልነገርኩም እዛው አጥ እናንተ ቤት ጎረቤቱም ሆነ ማንም ሆነ ሰው ሳይኖር ሁለታችሁ ብቻ ሆናችሁ አልመከርኳትም አልመከርኳትም ታዲያ እሺ ብለህ ደህና በመከሯት ምክር ደህና ለኔ ተግባባችኝ እሺ ብላ አላልከኝ? ታዲያ በቃ ማማዝናሽዬ እሚለውን እንስማ እንግዲህ ከዚህ በኋላ እንግዲህ ወይ ይሄዳል ወይስ አይሄድም የኔ ሂድ ነው የምለው እናቱ ጋር አዎ እናቱ ጋር ነው አዎ እናቱ ጋር የሚሄድ ይሄዳል ብቻ ትምህርት ይማር አዎ በኋላ ዋናው ነገር አሁን ያሳሰባችሁ ይሄድበት ነው አዲያም በኋላ ለተጋደለው የልጅ ደስታል ያድጋል መስያውቃል እንደገና ሰርግ ተሰርጎ ሰርግ ተደግቶ ማግባቱ አይቀርም ያድጋል ይደርሳል አሁን ልጅ ነው እና አስተዛ ድረስ ያኔ ለመተጋደለው እሚሆነው ትምህርት ይማር ስራ እንዲይዝ ይሄድን እዛውና ትምህርት ይማር እዛው ይሄድና በጣም ጥሩ እንግዲህ መሳፈሪያ ያዋጣሉ እማማ ከዚህ ከቋጠሯት መሳፈሪያ እናዋ እኔ እቲ እቲ እዚ ብር ብር እዚ ብር ተንተርቼ በቀደም እናንተ ቤት አይደለም አለ በመቀመጥ ቤት አሰረ ብር አለ አይደል እንዴ እሱን እኔ አልፈጣ ራሴ ምግብ እያስመጣሁ አፌ ላይ ማደርግበት ምግብ ተምግብ ቤት ምግብ እያስመጣሁ አፌ ላይ ማደርግበት እሺ በቃ አይ በቃ እኔ አሳፍሯለሁ እሺ በጣም በቃ ሳሙትና አሰናብቱት በቃ አሳፍሩ ሳሙት ሳሙት ዱባ አይደለችም አዎ ግን አባረራችኝ አይ አይሰራም ትከሰሳለች የወለደችው ስትጥል እራሷ ትከሰሳለች መንግስት ይከሳታል እሱ ሳይሆን አዎ ግን እሷ ደግሞ ዘካርያስ ጋር ሄዳለችኝ ዘካርያስ
እሱ በሰርግ ገና ሙሽራ ነች አገባት እኮ እኔ ምን ላርጋውን አልቀበልም አለኝ ይሄ ለበጭ እናቱ ስትጥል መንግስት ከሷ ያሳያታል እሷል ግን እኮ እሷም አሳድጋኛለች እስካሁን አሁን ዘካርያስ ይጫር ጠንቧላ አዎ ዘካርያስ ዘካርያስ አሁን ሙሽራ ነው በሰርግ እኔ ምን ልሁን ታዲያ እኔ ምን ልሁን ታዲያ እናቱ ጋር ሂድና አይሺ ታስተምርህ ትምህርት በቃ እኔም ተቆራጭ ልካለሁ ማማዝናሽ ከምሰራው ስራ ላይ እየቆረጥኩኝ ለጀማነሽም ቤት ነግሬ እሷ ስትሰራ ከሷብ እየተቀበልኩ ልካለሁ አለ አለ አበ ለመኖሪያ ተናቱ ጋር ሆነ ትምህርት ተማር ይኸው ከምሰራው ላይ ተቆራጭ እያደረኩ ልካለሁ አለ ይኸው እሺ በቃ እሷ ጋር ሆነና ትምህርት ተማር እሺ እሺ ያውና ለልብሱ ለቀለቡ ሆነ ተመሰራው ላይ ተቆራጥ እያደረኩ ልክለታለሁ አለ ይሄው እሺ እሺ አሁን በእንትን እንደራደር ደግሞ ስንት ይልካል ዱባ አይደለች አንተ ማጋር ነው የምትሄደው ስታጋ እማማዝናሽዬ ብቻውን ይሄዳል ችግር የለም ብቻውን ሰደዋል ብቻውን ይሄዳል ይሄዳል አሁን 5500 ብር የኢትዮጵያ 5500 ብር በየወሩ ልካለሁ ያው በርበር 5500 ብር ልክላለሁ አላ እንዴ 500 ቁጥር ያው እናት ጋ ትንሽ እኮ ነው በጣም 500 የለው ማታ ታጃው ታተኛ ገኛት ላይ ነው 5000 ይቀበላለሁ 500 አይሆንም እናንተ አንተ ምንድን ነው ያመጣብኝ ዛሬ እናንተ እናችሁ ቢሉትም ተናገር በቃ ተናገር ኧረ ልጄን አታመናጭቁት እማማዝናሽ እንዴ ልጄንማ አታመናጭቁት 5000 ብር አለ መስጠጠው ያው እንግዲህ ተጋግዘንም ቢሆን ከርሶን ከጀማል እናት ምን ነው የምትጋገረው ያለገችው እናት ታሳድግ በተቀር 500 ብር ልከለታለሁ አለው ሳይጨ ተማገኘው ላይ 500 ብር ተቆራጥ ልከለታለሁ አለ 500 ብር በቀር ሌላው እናት ታሳድግ ዱባይ እሺ በቃ ሌላው 5000 ብር ከየት ያምጣ በጣም አመሰግናለሁ እሺ ብላ ተስማምተናል በ2000 ብር ተስማምተናል እኔ 2000 ብር ልከለታለሁ ደሞ እሱም ያ ባግባው እንዲጠቀምበት ደሞ ምከሩልኝ ደሞ አንዳንድ ስልክ ደውዬ አገናኛችኋለሁ ምከሩት እሺ አሁን ወደ እነሱ እንሂድ ወደ እነሱ እሺ እናቱ ትንከረው እናቱ ከዚህ የፈጠረችው ወለደችው እየመከረች ታሳድገው እሺ እሱ ይጣን ነው ገና ልጅ ነው እየመከረች ታሳድገው የወለደችው የፈጠረችው እናቱ ነች የወለደችው የፈጠረችው እናቱ ነች እየመከረ እንደገና ተሳድገው በቃ ሰምታል ይሄ ወለደች ሽብር ልከለታለሁ አለ ይሄ አሁን ወደ እነሱ አሁን ወደ እነሱ እንሂድ ምርቃት ነው የምፈልገው ነው የሚሉት ምርቃት ሶስት ናቸው ሌላም ጉድ አለ ማማዝናሽዬ ጉድ አለ የሚያስቅ ጉድ ሶስቱ ማይካ አረኛ ስብዳል ከየት እንደመጡ እንዲገርማችሁ ነገር እኔ አላጥም እንደመጣ ወሰዳቸዋል አይደለም ህልም ለማስፈታት ሌላ ቦታ ሄደው ነበር አልፈልግም ብለው እኛም ማማዝናሽ ጋር ነው ትክክል የሚፈቱልን ብለው ይሄው መጡ እዛ የሚያስፈቱበት ቦታ ለምን አልተፈቱ የሚያስፈቱ አይችልም እንዴ አንቺ ላይ እኮ ናት አትችልም እሺ አታንሳብሶ አታንሳብቻለሁ እሺ እሺ እዛማ እቤትህ አንተ ቤትም እቤትህ አታንሳብሶ አታንሳብኝ እዚህም አታንሳብኝ አንተም ቤትህ ለእኔ ሰው አታንሳብኝ አላልኩም በቀደም እኮ ብለውኛል እኮ እዛ እናስፈታን ብለው መጡ ነው ያልኩት እኮ ስንት ስንት ሺህ ብር አስከፈለቻቸው ማን አንቺን አሉ እኔ ለማስጣት እሱማ ከሷ 3000 ብር ያዙ 3000 ብር ኑሮ ተወዷል ብላ 3000 ብር ከሷ 3000
ብር ታ ከዛኛው ደሞ 1000 ብር ማል እጓና ታለ 1000 ብር አዎ ማል ካለች ደሞ 500 ብር ተቀብላ ከዛ እርሻ ሳርስ አየህ ብለው እነሱንም ይናገራሉ እርሻ መጥፎ ነገር ነው መጥፎ ነገር ይመጣባችሁ ነው ተጠንቀቁ ብላ እርሻ ጥሩ ነገር ነው እሷ እንደዚህ አንዲ ብለው ብሯን ብራቸውን ተቀምተው ይዘው መጡ ገንዘቡን አስመለሱ አዎ አስመለሱ ደሙሉ ማለት የካርዳ 100 ብር ብቻ ቆረጠች 100 ብር አስቀረች አንተ ሰሞታለች በቃ በቁማ እንደዚህ ያለ ያስገድልም አረ ያስገድላል እንዴ ያስገድላል ሌባ እየቀማ ሌባ እየቀማ ሲሚበላ ሌባ መንግስት ይገድልለ አረ እሱስ ሌባ መሆኑ አቆ ነው እና በጣም ያሳዝናል አሁን ይሉት በደንብ እየመጣ ነው ገበያ አስፋ ጋር መሄድ እየተወ ነው አንቺ ላሉ ጋር ምን የሚያስፈታ የለም አሁን ወደዚህ እየመጣ ነው ፊት እዚህ መተው ነው ተዚህ እዚህ መተ አይደለም አይደለም አይ አልመጣ ያን ካሜራ ፎቶ ማንሻው አ ፎቶ ማንሻው ይዛ መጣ ፎቶ ወይ ፎቶ ማንሻው ይዛ መጣ እጓኛ ነችማ እዚህ ውንጣ ውንጣ አድርጋ ፎቶ ወሰደች እነሱን እኮ አልፈልግም ብለው ነው የመጡት ስለዚህ አሁን ህልም ፍቱላቸው እርሶ ጋር ህልም ለመፍታት ስንት ነው ይቀንሳል እርሶ ጋር ማለት ነው ታወቀበት በላቀ ጥራትና ዲዛይን ገምተን ባስረከብናቸው ውብ መንደሮች የሚታወቀው ጊፍት ሪስቴት ለመረከብ እየተዘጋጀ በሚገኘው የመንደር 3 ግንባታው የተፋጠነ የሚገኙ አፓርትመንቶች ከባለ 1 እስከ ባለ 3 መኝታ እንዲሁም ሰፋፊ የንግድ ሱቆች ከነሙሉ መዝናኛ ቦታቸው እየተሸጡ ይገኛሉ። እነሆ አሁን ደግሞ በአዲስ አመት በአዲስ ሳይት በመሃል ከተማ ቦሌ አትላስ ምክንያታዊ በሆነ ዋጋ 20% ቅድመ ክፍያ ጀምሮ ከባለ 1 እስከ ባለ 3 መኝታ አፓርትመንቶች እንዲሁም የንግድ ሱቆች ፍርሶን እየተበቁ ይገኛሉ። ይፍጠኑ። በስልክ ቁጥር 0907298444 0964679154 ደውለው ሃሎ ይበሉ። ጊፍት ሪል ስቴት ማህበረሰብን እንገነባለን። ህልም አለ ህልም ፍቱለት። ህልም ለማፍቻ 100 ብር ትከፍላለህ። ያው ክፍል ያው ያው 50 ብር አይደል? አረ አዎ አዎ 50 ብር ነው። ቆይ ታቁታል። ያው ብርሽን አይኔ አይታ ደመና ነው ደሞ ዛሬ። ስንት ነው ይሄ? 50 ብር ነው። አንተ ውሻቱን እንደሰው ቆሞ ይሄዳል። ምን ያሰተነ ያሰጣይ? 50 400 አይ ደራቸው 200 400 200 400 ያ 200 አይደል? አዎ ይሄ ደግሞ 200 400 ነው። አዎ እሺ እርሙ ያየው ምንድነው? ቁጭ በላ ተደረጀ። እኔ ያየሁት በህልሜ ያየሁት እዚህ መጣውን እዚሁ እንደዚሁ መጣውና ዘካርያስ ተቀብሎኝ ስንኖር አየው። በልምህ? አዎ ተቀብሎኝ ከእርሶ ጋርም አንድ ላይ ስንኖር አየውኝ። በልምህ ነው? አዎ በልምህ
ዘካራስ አመኔታ አምኖ ተቀብሎህ እጅተኔም ተሱ ጋር እኔ እጅተኔም ጋር ተሱም ጋር ተኔም ጋር ስትኖር በልመን ያየው ቡና እየጠጣን የተጫወትን አየው። ይኸው በቃ ፍቱታ እንዴ! ይኸው አሁን እኮ 2000 ብር ልክለታለሁ። እናቱ ጋይ ፍቱለት፣ ፍቱለት። ምንድን ነው ሲፈታ? ምንድን ነው ሲፈታ? በጣም ቆንጆ ነው። ታንተ ጋር ተኔ ጋር አዲስ ስኖር አየሁት አለ እኮ። በጣም ጥሩ ነው። እስኪ ግደማው። እኔ እዛ ያለው ዘካሪያስ ደውሎ ና ከኔ ጋር ከኔና ከማማ ዝናሽ ጋር ኑር ሲለኝ እሺ ብዬ ቃይን ይዤ መጣሁና እዚህ አንድ ላይ የኖርን ቡና እየጠጣን አየሁ። እዚህ ተሱ ጋርና ከኔ ጋር ትኖር አየሁ። አዎ፣ ግን ዘካሪያስ ቡናውን ደፋው፣ ጀበናውን ገለበጠው። ተናዶ ጀበናውን ገለበጠው። አዎ፣ ዘካሪያስ ለምን ተናዶ የገለበጠበትን ጉዳይ ያው አላምንም አልቀበልም የማለት ነው መሰለኝ። አዎ፣ እልሙ አየህ፣ እልሙ እኔ መጥቼ ተሱ ተዘከራትና ተሶ ጋር እዚህ ስኖር አየሁት። ቡና ተፈልቶ ስንጠጣ ተነጀበናው ገለበጠው ዘካራት አለ። እና ፍቱታ ሲፈታ እንዴት ነው ፍቱት? ታንተ ጋር ከኔ ጋር መኖሩ እዚህ መጥቶ ጥሩ ነው። ወደፊት አምነህ ትቀበለዋለህ። እንዴ ጀበናውን ሰብሬው ጀበናው ተውናው ተሸክለው ጉዳይ የለን። ዘካሪያስ ጠጥቷል ወይ? ቡናው ቀምሷል ወይ በሉት። ጠጥቷል ወይ? ቆይ አይጠይቁት እስቲ። ጠጥቷል ወይ በሉት። ይኸው ጠይቁት፣ ጠይቁት። በል ጠይቷል ወይ? አንተ እዚህ መጥተህ ተሱ ጋርና ከኔ ጋር ስትኖር አየኸው በልምህ። እዚህ መጥተህ ተሱ ጋርና ከኔ ጋር ስትኖር አየኸው። ቡና ተፈልቶ ስትጠጡ ጀበናውን አንስቶ ገለበጠው። ተናዶ ሰበረው። የተናደደበት ጉዳዩ ምንድን ነው? ጠጥቷል ወይ? ከቡናው ላይ ቀምሷል ወይ? ጠጥቷል ወይ ብለው ጠይቁልኝ። ዛሬ እዚህ ቤት አንድ ነገር ይፈጠራል። ቡናውን ተጠጥቶ ነው ወይ ጀበናውን የደፋው? የጠጣ ነው። እኔና እርሶ ብቻ ነን። ከዛ እሱ ገለበጠው። እኔና እርሶ ብቻ ነው የጠጣ ነው? አዎ፣ ሁለተኛ ስንጠይቅ ገለበጠው። ሁለተኛው ቡና ሊጣር ሲል ጀበናውን ገለበጠው። እሱ ቡናው የራሱ ጉዳይ። እኔ ቡና ትቻለሁ፣ ቡና አስጠልቶ ትቻለሁ። እኔ የእሱ ሚስትም እየመጣ ይዚህም ታፈላ ነበር፣ እነሱ ቤትም ይፈላል። እዛ አሁን ያገባት አረበርም አይደለም። በእውኑ ታፈላለች፣ ቤቱ ታፈላለች። የእንተኛ ጋር ተዚህ ጋር የሚጠጣውን ጀበና የገለበጠው እዛ እሷ ታፈላለ። የሁለት ቦታ አይፈለም ብሎ ነው ጀበናውን የገለበጠው። የእንጀራ እናቴ ነበረች እኮ ስታፈላ የነበረው። የእንጀራ እናቴ ነበረች ስታፈላ የነበረው። የእንጀራ እናትህ የዘካሪያስ ሚስት አሁንም ታፈላለች እሷ በደንብ በክብር በደንብ ተከቦ ታፈላለች እቤት። በቃ ፈቱለት፣ አለቀ፣ ተፈታ ማለት ነው። በመልስ መልስ ስጡ። 350 ብር መልስ 350 ብር መልስ ስጡት። በደንብ አልተፈታም። ድራሽንም ይውሰድ። ያን የጀበናውን የቡናውን ሳይሆን እኔ እዚህ መጥቼ በልማደር እኔ እዚህ መጥቼ ተሱ ጋርና ተርሶ ጋር ስኖር አየሁት አይደለም ያልከው? እኔ እዚህ መጥቼ ተሱ ጋርና ተርሶ ጋር ስኖር አየሁት አይደለም አይደለም የምትለው? ወደፊት ትመጣና ተሱ ጋር ትሆን ይሆናል። አመንከው አይደል? ልጅ መሆኑ ታዲያ አሁንም ትመጣ ድረስ አሁንም መምጣት ተፈለክ እሷ ትቀበላለች ሚስቱ። እሺ እሺ፣ 2000 ብር በወር እልካለሁ። እርሶም ያግዙኛል እንግዲህ እንደዚህ ህልም ሳይ በወርስ 2000 ብር እልክለታለሁ። 2000 ብር አንተ ጋር ያርግ እናስተምረው። አይ እዛ ይሻላል፣ አይመችም። እዚህ ጀማነሽም ስራ ናት፣ አይመችም። እሷ ከባድ
ደሞዝ የምትበላበት ስራ አላት። አሁን ሙሽራ ያገባት መሰል ደሞዝ የምትበላበት ስራ አላት። ይኸው ደሞዝ የምትበላበት ስራ አላት። ደግሞ ሁለተኛ ዩኒቨርሲቲ ትምህርት እየተማረኝ አሁን መስከረም ጨርሳ ዲግሪ ጭና ልትመረቅ ነው። አሪፍ ነው። ስራ ትይዛለች። አይመቻትም። እየተጋገዝን እንልክለታለን። እዛ 2000 ብር እልክልሃለሁ እናት ጋር እኮ እርሶም ያግዙኛል። እሺ ትምህርት ተማር ነው የምልህ። እሺ ስጠው ይውሰድ። አረ ችግር የለውም። ተሳፈርበት ውሰድ። ችግር የለውም። ተው እንዴ ተሳፍረበት ሂድ። እኔ ሰጠዋለሁ። እሶ ደግሞ የመጣ ገበያ ይመልሳል እንዴ? ተሳፍሮ ሄድበት። ህልም የተፈታ አይመለስም። ነው እቤት አትውልም። አይመቻትም። እዚህ አይመቸውም ማለቱ ነው። እዛ 2000 ብር እልክለታለሁ አለ። ይኸው ልጁም ወልክ አመኔታ ቦር 2000 ብር እልክለታለሁ አለ። ህልም ፍቱ። የእነሱን ህልም ፍቱ። ህልም ፍቱ የእነሱን። ሴትዮ ጋ የገባ ሰውን ያልቀበልም። እዛ አንቺን አሉ ጋ የገባ ሰውን ያልቀበልም። አልቀበልም። አንተን አሉ ጋር እግሩ የገባ ሰውን አልቀበልም። ምን አደረገችሁት? አላውቅም። ሰዎቹን እዚያ የገቡትን ሰዎች አልቀበልም። ተቀይመዋት ነው። ሌላ ቦታ አትፈቱ። ሌላ ሞልቶ የለ። ይኸው አየህ፣ አምኗል። ሁለት ሺህ ብር እልክለታለሁ አለ። ልጁ መሆንክን አመነ እና እዚህ ባለሁበት ቤት ስለማይመቸው አይመቸውም። ያው እሷ ስራ ትውላለች። ሚስቱ አሁን ያገባል ስራ ትውላለች። አይመችህም። መርቋቸው፣ በቃ መርቋቸው። መርቁት፣ እሱንም እነሱንም መርቁት። እኔ አንቺን አሉ ጋር የገባ ሰው አልቀበልም። እሱ ብቻ እግሩ የገባ ሰው አልቀበልም። በሱ በኩል ያገኙ ሌላ ቦታ አትፈቱ። ሞልቷል። እሺ መርቁት፣ እሱን መርቁት። እሺ እሺ። የወለድከው ይደግ ልበልህ? እሺ የወለድከው ይደግ። የወለድከው ይደግ። ለማለሽ እንዳትሰማ። ቀስ ብለው ቀስ ብለው። የምን አለ እንዴ? ልጅ ለምን ወለድክ ብላ ነው እንዴ? ይሄ ደግሞ ለዘካርያስና ለርሶ ነው። ዘካርያስ የሆነ ነገር ይግዛሉት። እሺ በዚህ ምን ዘካርያስ የሆነ ነገር ይግዛሉት በዚህ። የማን ነው እሱ? ይሄ የማን ተነሱ የተቀበል? አይ ከኔ ነው ከዱባይ ያመጣሁት ነው። አንተ ከዱባይ ምን እየሰራ ነው? ዳይ ዘህ መጣው እንዴ? አለኝ እዛ ምሰራው ነገር ስራ ምሰራው አለ። አዎ ትንሽ አለ። ትምህርትም እየተማርክ ነው? አዎ። ከዛ ጓደኞቼ ማን ይለኝ? ይኸው በወር 2000 ብር እልክለታለሁ አለ። እዛ አዎ፣ ለአንተ አዎ። በወር 2000 ብር እልክለታለሁ አለ። አዎ። እሺ የወለዱት ይባረክ። አሜን። እሺ የወለዱት ይባረክ። አሜን። እሺ የወለዱት ይባረክ። የወለዱት ይባረክ። ያዙት ይበርክት። ያዙት ይበርክት። ከሀገር ሰላም ጋር እድሜ ከጤና ይስጣቸው እግዜር። ከሀገር ሰላም ጋር እድሜ ከጤና ይስጣቸው እግዜር። አሁንም እደግመዋለሁ። የወለዱት ይባረክ። የወለዱት ይባረክ። የወለዱት ይባረክ ማለት እንዳንተ የወለዷቸው ይባረኩ ማለት ነው። የወለዱት ይባረክ ማለት ሁለተኛ፣ ያዙት ይበርክት። ያዙት ሀብታቸው ክብረት ያገኙ በክብረት ላይ ማለት ነው። የያዙት ይበርክት ማለት እናት ሀገር ሰላም ጋራ እድሜ ተጤና ይስጣቸው እዝጌር። እናት ሀገር ሰላም ጋራ እድሜ ተጤና ይስጣቸው እዝጌር። እናት ሀገር ሰላም ጋራ እድሜ ተጤና ይስጣቸው እዝጌር። እናት ሀገር ሰላም ጋራ እድሜ ተጤና ይስጣቸው። ያው መረቀው የተወደ ሰውዬ ነው የመረቅኩት። እማማ ዝናሽዬ እስቲ እንቁጠረው፣ ብሩ እንቁጠርሎት። ያው አንተ ነው የምትወስደው። እማማ ዝናሽ ስንት ናቸው የላኩት? እማማ ዝናሽ እሱ ነው የሰጡት። ስንት ናቸው እነሱ? በእነሱ ተላከ እንጂ እኔ ነኝ የሰጠሁት እኮ። መርቁን ብለው የላኩት አይደለ? የእሱ ነው ማማ። እነሱ አላኩም።
የራሱ ነው የራሱ ነው የራሱ ነው ማማዝና የራሱ አንተ ሰጠ ተሰራው ነው ቆይ ከእንደገና አንድ እማማ ዝናሽ 25 ነው 5000 ብር ነው ልክ ነው አይደል 5000 ብር ነው ወዲያ ተወሰነ አንተ ነው የምትወጣው አይቀመጥም 5000 ብር ነው በጣም ያዘዘው መድኃኒት አለ የሚገዛ 5000 ብር ነው የሚገዛው በዚህን ገዛበታለን እሺ ለማያዘዘው መድኃኒት ለርሶ ነው ለርሶ 5000 ብር ይወጣል አዎ ማርያም 5000 ብር ለምን ዶክተር በረከት አንድ ገዝቻለሁ አዎ አንድ ገዝቻለሁ በቃ ወደ 4900 ብር ማለት ነው ያ ያመጣው መድኃኒት ነው እንደገና ሌላ መድኃኒት ሌላ ነው ሰባ ፓኬት ሰባ ነው የታዘዘልዎት አሁን ያመጣሁት አንድ ብቻ ነው በቀደም ወስደኝ የመረመረኝ ዶክተር በረከት በቀደም በመኪና ወስደኝ የመረመረኝ ዶክተር በረከት አሁን መርቋቸው ለእነዚህ መርቁ በጣም መርቁ በእውነት መርቋቸው እነሱንም መርቋቸው ምን ችግር አለ ቂም አትያዙ አይ ሌላ ቦታ እኔ አንቺን አሉ ቤት እግሩ የገባ ሰው ያልቀበልም እሷኛው እኮ አልገባም ሌላ ቦታ ሞልቷል ልምፈች ሌላ ቦታ ማዝናሽ ደግሞ ሁለቱ ነው የገቡት ያው ሁለቱ ነው ወይ በቃቸው እሷ አልገባችም ገባችም አልገባይቸው እንጂ ቻው አልፈታም ያው አራት ቢሊዮን 5400 ብር መድኃኒቱ የሚገዛ በሱ ነው ብለሃል አዎ ዶክተር በረከት ያዘዙት መድኃኒት አዎ ፋርማታ የሚገዛው መድኃኒት አዎ እንዳታዘከርከው ደግሞ እጅ ስከተል ስትሄድ መንገድ ትጥለውና አንዱ አንስቶ ይጠቀምበታል አክስቱን አትሶ በቃ ይሁን እሷም አክስቱን አት የእናቱ ወተ ወይ ናችሁ? አዎ አዎ አቆቱ የእናቱ ያንድ እናት ያንድ አባት ናቸው ከእናቱ ጋር? አዎ የእናቱ ወጭ የእናቱ ወይ ሁለቱ ከእናቱ ጋር ያንድ እናት ያንድ አባት ልጅ ወይ ናቸው? አዎ መርቋቸው ጉራጌ ናቸው ደግሞ ያጎቱም አለ አጎትየው ያው አጎቱ ናቸው አጎቱ ያው አጎቱ ያው አጎቱ ነው የሰጠሁት እንኩ አጎቱ መርቆኝ አጎቱ ዳር ያሉ አዎ መቶ ብር ጽናትና አብዮት ይባላል ነብዩ ማን ነው ነብዩ ስሙ ነብዩ ነው አዎ ነብይ አዎ ነብይ ሁሉም ነገር ይብራ ሁሉም ነገር ይብራ ነብይ ጉራጌ አይደሉ አዎ እሷ ደግሞ ማለት ነው ልጅ ወልዳ እሷ ደግሞ ጽናት ትባላለች አክስት ነው ልጅ ወልዳ ወይ አግብታል ወይ በለው አረና ነው የትዳር ጓዳ አግብታል የትዳር ጓዳ አለች ወይ አግብታል ወይ የትዳር ጓዳ አለ ወይ አጭቻለሁ ማማ እጮኛለኝ አጭቻለሁ ሽማግሌ ልክ ያለው አጭቻለሁ ገና ሽማግሌ ልኳል ልጅ አልወለድክም ወይ በለው አልወለድም ከዚህ ሰጣቸው ማለት ነው ልጅ አልወለድክም ወይ በለው አዎ አልወለደም እሷ ይሄ ደግሞ የጽናት ነው ማማ ዝናት ጽናት ትባላለች ጽናት እነሱ ናቸው የሰጡ እኮ ለነቁሉ ማማ ዝናሽዬ ያዙ ይሄንም ያዙ ይሄ የመሀል ያለችዋ ናት መሀል ያለው ልጁ
ሴት ናት እኮ ማል ያለች ሴት ናት አዎ ጽናት ጽናት ትባላለች አዎ ምንድነው አብተሻል ወይ ትዳር ጓዳ አብተሻል ወይ በላት እዚህ ወጣ እንዴ ካለችው ካለችው አረ ልጃገረድ ገና አላገባሽም ወይ አግብተሽ ገና አላገባውም ልጃገረድ ነሽ ወይ በላት አይ ገና አዎ ገና አላገባችም እሷ ሽማግሌ ልትልክ ነው እሷ ደግሞ እስቲ ሽማግሌ ልትልክ ነው እሷ አማማዝናሽ ይሁን እሷ ልጃገረድና እሷ አረ ልጆች እናት ናት የልጆች እናት እዴ ሁሉም ጉራጌ ናቸው አዎ አዎ ሁሉም ጉራጌ መጣጥሩ እንደውም አሁን የመስቀል ጊዜ ሄደው ነው የመጡት ማማዝናሽ አገር ቤት ነበር አገር ቤት ሄደው ነበር የመስቀል ጊዜ ያንተም እናት ሄዳ ከርማል መጣ ለመስቀል አባቶ ጉራጌ አይደሉም ያንተ ያባት አዎ አዎ ሙሽሪት የማነሽ አባት አባቷ ጉራጌ አይደለም ሄዳ ለመስቀል ሄዳ ከርማ መጣይ ወንድሞቿ እህቶቿ ጋራ ጉራጌ አገርታ እማማዝናሽዬ አባቷ ጋራ እማማዝናሽዬ አሁን እዚህ ያሉት ጉራጌዎች የሚፈልጉት ግጥም እንዲገጥሙላት ግጥም የምን ግጥም በቃ አርሶ ጎበዝ አይደሉ ግጥም ግጥምና ይወዳሉ ግጥም የምን ግጥም ያው የሚችሉት አንድ ግጥም የደስደስ አንድ ደስ የሚሉትን ግጥም እርሶ የሚችሉትን በሉት ጀምሩ ጎበዝ ጎበዝ ማማስ ጎበዝ ጎበዝ ቢበሽ እድሜ ተቀራ ይጣችሁ አሜን እድሜ ተቀራ ይጣችሁ አሜን እሺ ወለዳችሁ ይባል አሜን እድሜ ተቀራ ይጣችሁ አሜን እድሜ ተጤና አሜን ታገር ሰላም ጋራ አሜን ታገር ሰላም ጋራ አሜን አሜን በሉ አንድ ላይ ነው ሶስታችሁ የመረቁ ያንሳል መርቃቱ ማማዝናሽ መርቃቱ ያንሳል መርቁ እኮ ገና አልወለድንም አሉ እሱም ገና አላጨ ገና አጭቻለሁ አለ ሰጡና አይደለም ማለት አይደለም እማማዝናሽዬ ባሌን ተጣልቻለሁ ይመክሩልኛል ባሌን ባልሽን ጉራጌ ነው ወይ አይደለም ጉራጌ አይደለም ምንድን ነው ዜጋው በላት ካናዳዊ የውጭ ዜጋ ነው የውጭ ካናዳ እሳቸው አሜሪካ ነው ዘሩ እኮ አሜሪካ የአሜሪካ የውጭ ዜጋ ነው ጉራጌ ነው ወይ አይደለም የውጭ ዜጋ ነው በህጋም ላይ ወይን ትግሪ ነው ወይን አማራ ነው ወይ ነው አልኩት እሳቸው የሚያውቁት ፈረንጅ እኮ ነው ፈረንጅ ነው አገሩ ያለበትን አይደለም ፈረንጅ ነው የእውነቴን ነው ፈረንጅ ነው ባሏ ፈረንጅ ነው ተፈረንጅ በልጤን የማውቀው የለም ተፈረንጅ የበላይነት የለኝም ተፈረንጅ የበለጠ ለማወቅ ተፈረንጅ የበላይነት የለኝም እኔ እሺ አሁን ምን ይመክሯታል ለእሷ ምክር በቃ ቻው አይ ምክር ያስፈልጋታል ምክር ተጣልታ ከባሏ የሆነ ነገር ምከሯት አምስቱን ወለደች አላልኩ? አምስት አላልኩም ወለደች ነው እንጂ አልኩት አምስት አላልኩም አምስት ልጅ አምስት ወለደች አምስት አላልኩም ኧረ እኔ አልወጣኝ ስንት ነው የወለደችው እሺ ሁለት ተትዳር ባልሽ ጋር አንድ አብረሽ ነሽ ወይ በላት ተጣልተናል ተለያይታችኋል ወይ አዎ ልጆቹ አንቺ ጋ ናቸው ወይስ እሱ ጋ ናቸው ወይ በላት እሱ ጋ ናቸው ሁለት ናቸው ወይ አዎ ሁለቱን እሱ ጋ ናቸው ሁለቱ ልጆቹን ወጥቷል እሱ ጋ ናቸው አንቺ ሌላ ታገቢያለሽ ተሱ ስታረቂያለሽ አሁን እታረቃለሁ መታረቅ ነው የምፈልገው ወደዋለሁ
መታረቅ ነው የምፈልገው። መታረቅ ነው? አዎ አዎ። እሺ የምትታረቂ ያድግሽ። አሜን። ቀረሩን እና ወዱን ተተረማመርሽው ከልጆችሽ አባት መታረቅ ጀባ መታረቅ ጀባ የምርቃት። አሜን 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 አሜን። እውነት ነው ሰው ሲጣላ ጥሩ አይደለም። እውነቶት ነው። አሜን። በጣም ደስ አለኝ እንደታረኩ ቆጠርኩት። በቃ እንደሄድኩኝ በቃ ገባው እሱ ጋር አለች። ሁለት ተወለደችበት ታካሏ ተባሏ ጋር እሺ መታ ልጆቹን እሱ ጋር ናቸው አለ። ሁለቱ ሁለቱ እሱ ጋር ይኸው መረቁ። አሁን መረቁ አይደል? አሜን አለች። ደስ አላት። አሜን አለች። የሚገርሙት ማለት ነው። አሁን አልመረቋትም እሷን ከባልሽ አዋድሽ ከሁለት ልጆች ባለቤትሽ ጋር አንድ ላይ ያኖርሽ አላሏትም። ደወለ አሁን ስልክ ደወለ አሁን ስልክ ደወለላት። አዎ ደወለ። እዚህ መሆኑ እማማ ዝናሽ ጋ ነኝ እማማ ዝናሽ ጋ ነኝ ብሎ ይኸው ደወለ። እንታረቅ እያላት ነው። ቆይ ቆይ ምን እንዳላት ቆይ ቆይ ስትንስማ ቆይ እማማ ዝናሽ መርቀውኝ ነበር። ለዛ ነው ይኸው። እማማ ዝናሽዬ በቃ እንደመጣሽ እንነጋገራለን። እኔም በቃ ሰሞኑን በቃ ሲጸጽተኝ ነበር አለና ደወለ። እንታረቃለን። የት ታውቀኛለህ? በቴሌቪዥን አይቼውት ነው። በፊት አይወታለሁ በፊት። አሁን ምን ልበልህ? ምን እንደምት ደስ ብሎኝ ነው። እያለቀሰ ነው። በደስታ አታልቅስ በሉት፣ አታልቅስ በሉት። ለምንድን ነው የምታለቅሰው? ምን ወንክ? ደስ ብሎኝ ነው የማለቅሰው። እሺ፣ የደስታው ደስታ ያለም ይሁን። እሺ፣ የደስታው ደስታ ያለም ይሁን። አሜን አሜን። የመዋደድ የመከባበር የመተራረቅ ጀባ። አሜን። ሰው ሲጣላ ደስ አይሎትም አይደል? እማማ ዝናሽ ምን ያደርጋል? ጸብ ምን ያደርጋል? አጎትየው ግን ተገኝቶለት ነበረ አሉ። አሁን ሚስጥር ሰምቼ ነው። አዳምጡ። አጎትየው እሱ ያለው አጎቷ ተገኝቶለት ነበረ። ጉራጌ ካልሆነች አላገባም ብሎ መለሰ አሉ አሉ። ጉራጌ ሚስት አላገባም ብሎ መለሰ። ጉራጌ ካልሆነች አላገባም። ደግ አደረገ። ጉራጌ ያገባል። ጉራጌ ያገባል። ጉራጌ ያገባል። ደግ አደረገ። ጉራጌ ካልሆነች አላገባም ማለት ጉራጌ ያገባል። በቃ ጉራጌ መጣሉ። የጉራጌ ሚስት ጥሩ ናት እንዴ? አረ ዝም በል። በኃይለ ሥላሴ ጊዜ እኔ አዲስ አበባ ነው የኖርኩት። ትግሬና ጉራጌ እንደኛ ያለ ሰው ያከብራል፣ ሽማግሌና አሮጊት። በኃይለ ሥላሴ እዚህ ነው የኖርኩት አዲስ አበባ። እኔ በኃይለ ሥላሴ ጊዜ ትግሬና ጉራጌ እንደኛ ያለ ሰው ሽማግሌና አሮጊት ያከብራሉ። ትግሬና ጉራጌ በኃይለ ሥላሴ ጊዜ እዚህ አዲስ አበባ ነው የኖርኩት እኔ። በቃ እሱም ጉራጌ ነው የሚያገባው ማለት ነው። የሚታወቅበት በላቀ ጥራትና ዲዛይን ገንብተን ባስረከብናቸው ውብ መንደሮች የሚታወቀው ጊፍት ሪል ስቴት ለመረከብ እየተዘጋጀ በሚገኘው የመንደር ሶስት ግንባታው እየተፋጠነ የሚገኙ አፓርትመንቶች ከባለ አንድ እስከ ባለ ሶስት መኝታ እንዲሁም ሰፋፊ የንግድ ሱቆች ከነሙሉ መዝናኛ ቦታቸው እየተሸጡ ይገኛሉ። እነሆ አሁን ደግሞ በአዲስ ዓመት በአዲስ ሳይት በመሀል ከተማ ቦሌ አትላስ ምክንያታዊ በሆነ ዋጋ 20% ቅድመ ክፍያ ጀምሮ ከባለ አንድ እስከ ባለ ሶስት መኝታ አፓርትመንቶች እንዲሁም የንግድ ሱቆች እርስዎን እየጠበቁ ይገኛሉ። ይፍጠኑ። በስልክ ቁጥር 0907-298-44 0964-67-9154 ደውለው ሃሎ ይበሉ። ጊፍት ሪል ስቴት ማህበረሰብን እንገነባለን።